ሙሉጌታ ሉሌ እሁድ ዕለት በዩናይትድ ስቴትስ አሜሪካ በመኖሪያ ቤቱ ድንገት አረፈ። 75 ዓመቱ ነበረ። ከኢህአዴግ አዲስ አበባን መቆጣጠር በፊት እና አዲስ ዘመን ኢትዮጵያን ሄራልድ እና የዛሬቱ ኢትዮጵያ እንደዚሁም በሬሳ የኦሮምኛ ቋንቋ ጋዜጣን ያሳትም የነበረውን የፕሬስ ድርጅት በሥራ አስኪያጅነት መርቷል። ሙሉጌታ ሉሌ እንዳንጋፋ ጋዜጠኛነቱ ብቻ ሳይሆን በራሰ ከባድነቱ የተነሳ እኩዮቹ ሰማዕቱ በዓሉ ግርማና መሳው ብርሃኑ ዘሪሁን እንደዚሁም ሌሎች ነበሩ። 40 ዓመት ሙሉ በማይሰክንና ኢትዮጵያን በአንድ ወጥ በማይዘምር ሁለት ስር ነቀል አብዮቶች ሱናሚ በታመሰችው የአበሻ ምድር የሁላችን ኢትዮጵያ በአንድ ወቅትና ስፍራ በዓሉ ብርሃኑ ሙሉጌታ የሚሉ የቃል ሰዎች የእውቀት ብርሃን ከታቢዎችን ማግኘት ውድ አድማጮች መታደልን ይጠይቃል። ይህንን የምትጠራጠር ካለህ የሀገራችንን የሥነ ጽሑፍ ሥራዎች ውጤት በየወቅቱ እያነበብክ በራስህ ሕሊና ግምግም፣ የነፍሳችንን ጥልቀት ቅርበት ታየዋለህ። ጸሐፊዎች ሕይወትን ይመራሉ። የሙሉጌታ ሉሌ ሞት የነገሩኝ የፌስቡክ አርጆዎች ናቸው። ይህንም መጠላውን ሪፕ የሚል ቃላቸውን አብዝተው፣ በእርግጥ ሌላ ምን ይባላል፣ እነሱም ፈርዶባቸው ነው። ነገር ግን ለእኔ ሪፕ የሚባለው የሀገራችን የሥነ ጽሑፍ ባህል እድገት ነው። ትናንት ምሽት አንድ ሞት የሞተው ሪፕ ለምናባዊ ለነፍሳዊ ሕይወታችን ነው። ሙሉጌታ ሉሌ ለካ ጸጋዬ ገብረ መድኅን አርአያ ነበር። በብዕር ስሙ የመጀመሪያ ድኅረ ኢህአዴግ ነጻ መጽሔት ጦቢያ ገጾች ላይ ያንን ታሪክ ፖለቲካንና ኮመን ሴንስን የሚያጣቅስ መጣጥፍ ከሳምንት ሳምንት ተንገብግበን አነበብን። የማይገባኝ ሊገባኝ የማይችልና ሊገባኝ የማልፈልገው በመሳሰሉ የሚያነጋግሩ ርዕሶች ቃላትን ከአረግ እየገመደ ከአንቀጽ አንቀጽ እንደ ደራሽ ወንዝ እያዳፋ የእሱ አምክንዮ ግድብ ውስጥ አቆርን። እንዴት ያለ ብዕር! እንዴት ያለ የሰላ ተንታኝ! እንዴት ያለ የሥነ ጽሑፍ መሐንዲስ ነበረ! ዓለም ነዋሴ በ29 ዓመታት የጋዜጠኛነት ሕይወቱ በአማርኛ ቋንቋ የተጻፈ ያውም ከሳምንት ሳምንት ሳያቋርጥ እንደ ወይን የፈሰሰ የመጣጥፎች ሁሉ መጣጥፍ ከጸጋዬ ገብረ መድኅን አርአያ እኩል የሚጠቀስ ያውቅ ነበር ወይ የሚል ጥያቄ አነሳችሁ እንደሆነ አድማጮች በመላ ነፍሴ የምልላቸዋለሁ፣ አላውቅም ነው መልሴ። የሙሉጌታ ሉሌ ጸጋዬ ገብረ መድኅን አርአያ ከአገር ኢትዮጵያ ወጣለት፣ ጸጋዬ ገብረ መድኅን የተሰደደለት የአበሻ ምድር በኩር መጣጥፍ ሞተ። ትናንት እሁድ ጸሐፊው ራሱ ሙሉጌታ ሉሌ ያረፈ። ጋሽ ሙሉጌታ ከወዳጄ ዮሐንስ አድማሱ ጋር ሆኜ ጦቢያ ቢሮ ድረስ ማን መሆኑን ለማየት ሄጃለሁ ከዓመታት በፊት። አሁን ስለ ሞትክ ነው የምናገረው። አየሁህ። ረጅም ትከሻ፣ ከባድ ልዑላዊ ዓይን ነበረህ። ዓይንህ መጣጥፍን ይመስል ነበረ። ልዑል አስወደደኝ አለች ከያኔዋ። አዎ፣ የኢትዮጵያ ጋዜጠኛነት አንድ ልዑል ሙሉጌታ ሉሌ በ75 ዓመቱ ትናንት እሁድ በመኖሪያ ቤቱ ምሽት ላይ በድንገት አረፈ። ባለትዳርና የልጆች አባት ነበረ። አፈሩ ይቅለልህ፣ ጽፋቸው ይድካቸው። እነዛ ሥራዎች ግን ትውልድ ይማርባቸዋል። ጦቢያ ሀ ተብሎ ይፈለጋል። ከዛም ተነስተው የበሰሉ የነቁ የተቡ ጸሐፊዎች ካንተ መጣጥፍ ይወለዳሉ። በቁሜ እያለሁ አንተን የሚመጥን ሌላ መጣጥፍ ከወጣቶች አነባለሁ። ሰላሙን ከመሞትህ ስደተኛነት ከበደኝ። ይህ አዋዜ ነው።